sport lemaninyom inkesekase lemaninyom astasasab marino selezi balafoar Ethiopia ust bekibirt presidentachin marinet bekibirt yesetochna yesanat yewotatoch minister marinet ba ተባበሩት መንግስታት የስብሰባ አዳራሽ ይሄ ቀይ ካርድ ላውንች ተደርጓል። ምን ማለት ነው? እንደምታውቁት በእግር ኳስ ሜዳ ላይ አንድ ሪፌሪ ለተጫዋቹ ቀይ ካርድ ከሰጠ ምንድነው? ከስፖርቱ ይወጣል ማለት ነው። ስለዚህ አሁንም በአለም ላይ በአፍሪካ ላይ በኢትዮጵያ ላይ ለሴቶችና ለልጃገረዶች ጥቃት ቀይ ካርድ ሰጥተናል ማለት ነው። በዚህ መሰረት በዛሬው አጋጣሚ በእናንተ መሃል በመምህራኖች በተማሪዎች እና እንደዚሁም ፖሊሲ ሰጪ በሆኑ አካላት መሃል ተገኝቼ ይሄንን ካርድ ሳስተዋውቅ በሁላችሁም በአካባቢያችሁ በማከላችሁ በራሳችሁ በጓደኞቻችሁ ላይ የሚደርሰውን የእናቶች የሴቶች የልጃገረዶች ጥቃት በቃ እንድንል ነው። አሁንም በቃ እንበል። እስቲ ድምጻችሁን ልስማ። በቃ ይበቃናል። እና በየትምህርት ቤቱ እየመጣን ላውንች እናደርጋለን። አብረን እንሰራለን። አመሰግናለሁ።